አንዲት አርጋ እንዴት እንዳስለቀሰችው እሱ ሙቪውን እየሰራ ሲያለቅስ እኔ እውነቴን አለቅስ ነበር እንባዬ ይወርድ ነበር በብዛት የእናት ካራክተር በብዛት እናት የሆነች ካራክተር ከመጣች ድርብ ናት የምትሰራት እኔ አክቲንግ ላይ ሆኜ ሳቂ አይመጣም ኢን ነው መሆነው ብዙ ጊዜ ካራክተር ውስጥ በቃ ኢን ነው መሆነው አልሰማም አለማም ከዛ ውስጥ አልወጣም ይሁንና በጣም አውሬ ሆኝ ኦልሞስት እንትን ውስጥ ነኝ ያለሁት ከዛም ምላጩን ከከከከ ነገር አርጋ ጭንቅላ ድርብ ያለች አይመስለኝ ምክንያቱም እንደው ድርብ ሌላ ናት እኔ ነጥብ ከሰጠችኝ ካበረከተችልኝ ነገር አንዱ ከባድ የሰው ፍቅር እውነት ለመናገር እጅግ በጣም ከአቅሜና ከአቅሜ በላይ የሆነ የህዝብ ፍቅር ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ ሰላምታችን በያላችሁበት ይድረስልን ዛሬ ለእናንተ ያስኩላችሁ ሰሞኑን በቴሌቪዥን መተላለፍ በጀመረው የአገራችንን ድራማዎች ያነቃቃ የሰዎችን ቀልብ የሳበው በእረኛዬ ተከታታይ ድራማ ላይ ተወዳጅ የሆነችውን ኮከብና አንጋፋ ተዋናይት ድርብወርቅ ሳይፉን ሲሆን ስለ ተዋናይት ድርብወርቅ የማታውቋቸው ነገሮች ማናት የሚሉትና ከሞት ስለመትረፋም የምነግራችሁናል አርቲስት ድርብወርቅ ሳይፉ በአገራችን ካሉት ትላልቅና አንጋፋ አርቲስቶች መካከል በሚሰራቸው ስራዎች የምትወደውና የምታደንቁ አርቲስት ማን እንደሆነ የምነግራችሁ ይሆናል ውድ ተመልካቾቻችን ቪዲዮውን ላይክ እንዲሁም ለወዳጆቹ ሼር በማድረግ ያጋሩ ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ Subscribe በማድረግ የደወል ምልክቷን ይጫኑ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው የፕሮግራማችሁ እንግዳ አርጋችሁ ስለጋበዛችሁኝ በጣም ደስ ብሎኛል አመሰግናለሁ አመሰግናለሁ እስኪ በምን አጋጣሚና እንዴት ተዋወቁ ኪነጥበብና ድርብ ኪነጥበብና ድርብ ቆየት አሉ ከተዋወቁ እንግዲህ ኪነጥበብ ተሰጦ ይኑረኝ አይኑረኝ ሳላቅ ቀበሌ አካባቢ ነው ለመጀመሪያ ጊዜ የሞከርኩት አካባቢያችን የነበሩ የሰፈር ልጆች ጎረቤቶች እና ተመስገን መላኩ እና ኢሳያስ ግዛው እንዲሁም ሌሎችም ልጆች ነበሩ አብረን አንዲት ድራማ ሞከርን አንድ ደራሲ ልጅ ነበር የኛ ጎረቤት እና እርግጠኛ አልነበርኩም ማለት ልቻል አልቻል እንኳን ግን ድሮ ሚኒሊክ ትምህርት ቤት እየተማርኩ አማርኛ አስተማሪ ነበረን ሚኒሊክ ትምህርት ቤት በጣም ብዙ ለቲያትር የተሰጡ ልጆች ማለት ለዚህ ሙያ የተሰጡ ልጆች ይወጡበት ነው አማርኛ አስተናቢ ተነሽና መጽሐፍ አንብብ ይለኛል ወጥቼ የአማርኛ መንባብ መጽሐፍ ለተማሪዎች አነባለሁ ሳነብ በጣም ተገርሞ ነው የሚሰማኝ ወደፊት ጋዜጠኛ ነው የምትሆኚው ድምጽሽ የጋዜጠኛ ድምጽ ነው ብሎ አለኝ ማለት አንዳንድ ጊዜ አንቺ አታቂውም ያሉሽን ነገሮች ከዛ በኋላ ነው እንግዲህ ከሚኒሊክ በኋላ እዚች ሰፈር ውስጥ እቺን ነገር ይሞከር ነው ፍቅሬ ለማምትል እና እንደሱ ነገር ይያልን ያው አፍለኛው የቲያትር ክበብ ተመሰረተ አፍለኛው የቲያትር ክበብ በጣም ትልቁን ሰፊውን የህይወቴን ሰፊውን ድርሻ የሚወስደው ዘመን ነው ምክንያቱም ወርቃማ ዘመን ብዬ ነው የምገልጸው እኔ እንደውም ስገልጸው ምክንያቱም አፍለኛው የቲያትር ክበብ ውስጥ ተሰባስበን በምንሰራበት ሰዓት ላይ ብዙ የቲያትር ክበባት ነበሩ ያኔ ግን እኛ ብዙ ያው የሚደግፈን ቤተሰብ መምሪያ ነበር በቤተሰብ መምሪያ ስር ነው የተቋቋመው ማሪስቶፕስ ኢንተርናሽናል የሚባል ነበር ብዙ ትምህርታዊ ስራዎችን ነበር የምንሰራው ብዙ ጊዜ ሬዲዮ ላይ የሚያየር ሰዓቶች ነበሩን በዛን ዘመን እንደገና ደግሞ ሬዲዮ በጣም ድንቅ የሆነና ህዝቡ ጋር ከባድ የትውውቅ መድረክ የፈጠረልን አብዬ ዘርጋው የሚባል የሬዲዮ ድራማ ነበረ ተከታታይ ድራማ በሰለሞን አለሙ ተደርሶ እኛው የግሩፕ ልጆች የምንጫወተው ማለት ነው እና ያን ዘመን ከህዝቡ ጋር ከባድ የትውውቅ ጊዜ የፈጠረልን ዘመን ነው እንደገናም አብዬ ዘርጋው መታወቅ ምን ማለት እንደሆነ አላውቅም እውነት ለመናገር እና ወደ ህዝቡ የገባ ነው በድምጻችን ነው በድምጽ ነው ሬዲዮ ድራማም ተጫወቹ ሬዲዮ ውስጥ ተጫወቺ ድምጽሽ ነው የሚያረጀው የሚጎረምሰው ምንም የሚለው እና ያን ጊዜ አሮጊት ካራክተር ነው የምሰራው ባለሽማግሌ ናቸው
አበይዘርጋ ይባላሉ። አዎ ሽማግሌ ናቸው። ሽማግሌና አሮጊት ናቸው። የነሱን የየቀኑን ውሏቸውን አዳራቸውን ምናምን የየቀን አጋጣሚያቸውን ነው የሚሰራ የነበረው እና በወቅቱ በጣም ፖፑላር ነበር። ማንም ሰው እሁድ 4 ሰዓት ላይ ሬዲዮኑን ጆሮ ላይ ይዞ ነው የምታገኘው በወቅቱ። እና ድለኞች ነበርን በዛን ዘመን። በጣም ብዙ ሰው ነበር የሚያዳምጠን። በአካል ሰው አያቀንም፣ ድምጻችን ብቻ ነበር የሚሰማው። ከዛ አንድ ጊዜ ኢትዮጵያ ቴሌቪዥን በጣም ህዝቡ ዘንድ በጣም እንደተወደደ በህዝብ ዘንድ እንደተወደደ ሲገባው እንግዳ አደረገን ደራሲውን እና አብዬ ዘርጋውን ከነሚስታቸው። ከዛ አዲስ አመት እንግዳ ሆነን በቴሌቪዥን ብቅ ብለን በማግስቱ እኛን ያየ መንገድ ላይ መሄጃ መቆሚያ መቀመጫ ነገር አጣንና ለካ መታወቅ ማለት እንደዚህ ነው፣ ለካ ሰው ሲያቅሽ ትደነግጫለሽ። ያስደነግጣል። እውነት እውቅና ከባድ ነው። ያው ሰው እውቅናን ሲሰጥሽ ማለት እውቅናን የምታገኘው ከህዝቡ ነው፣ ከሚያደምጥሽ ከሚመለከትሽ ሰው ምናምን። ያው ትክክል ነው ብሎ ካሰበው እውቅናውን ይሰጥሻል። እውቅና ግን ከባድ ነው፣ ያስደነግጣል። እኔ ያኔ እንደደነገጥኩ ነው እስካሁን ድረስ ማለት ነው። ምክንያቱም እያንዳንዱን ስራሽን በጥንቃቄ እንድትሰሪ፣ ስራሽን ብቻ አይደለም ኑሮሽንም በጥንቃቄ እንድትኖሪ ነው የሚያደርገው። እና እንግዲህ ካፍለኛው የቲያትር ክበብ ዘመን ጀምሮ ይኸው እስካሁን ድረስ እንግዲህ ኪነ ጥበብ ይዛኛለች፣ ይዣታለሁ። እግዚአብሔር ይመስገን። አብዬ ዘርጋው በእኛ ዘመን ቢመጡ አሁን በዚህ ዘመን ቢሰሩ እንደ አዲስ ምን የሚነግሩ ምን የሚያስተላልፉልን ይመስልሻል? በስማ በጣም ነው የሚገርመው። እኛ ብዙ ጊዜ እናስባለን፣ ሰርሽ ያስባል፣ እያሰባቸውም ነው። ምክንያቱም ይሄኛው ጀኔሬሽን አያውቃቸውም አብዬ ዘርጋውን። ምንድን ናቸው መሰለሽ አብዬ ዘርጋው ታዛቢ ናቸው፣ ዘመን ናቸው፣ ታሪክ ናቸው። አባትሽ፣ አያትሽ፣ ባል ብዙ ነገር ናቸው። እና ያን እንደውም በጣም ብዙ ነገር መናገር ይችላሉ ብዬ ነው የማስበው በዚህ ዘመን። ምክንያቱም ብዙ የምንታዘባቸው ነገሮች አሉ። አንቺ ወደፊት ዘመን በተራመደ ቁጥር አንቺ ከቆምሽበትና አሁን ወደፊት ያለው ዘመን ያው እየሰለጠነም ሊሆን ይችላል፣ ዘመናዊነትም እየበዛ ሊሆን ይችላል። ብቻ የባህል ግጭቶች ብዙ ነገሮች አሉ። እኛ እንኳን አሁን እዚህ ጋር እንኳን ቆመን ትንሽ ግራ የሚያጋቡን ገጭ የሚያደርጉ ነገሮች አሉ። ማለት አሁን ከስር የሚመጣው ጀኔሬሽን ጋር ደንገጥ የምንላቸው ነገሮች እንደው ልክ ልክ ይነግሩልኝ ነበር አብዬ ዘርጋው። እንደ ሚስት አንቺ የዛኔ የነበረሽ ባህሪ አለ ከእሳቸው ማትረሽም ከአብዬ ዘርጋው ወይም ታዝበውት ነበር ብለሽ የምታስታውሽ ውስጥሽ የቀረ? በጣም በቃ የሆነ ጊዜ እንትን ብለው ነበር አብዬ ዘርጋው አኩርፈው በቃ አልናገርም ብለው ከዚህ በኋላ እንደውም በቃ። ምክንያቱም ሲናገሩ ብዙ ጊዜ ተቃውሞ ይደርስባቸዋል። ከዚህ ሁሉ ዝምታን መርጦ አብዬ ዘርጋው ያኮረፉበት ዘመን ነበር እና ከኮባና ከአትክልት ጋር ያወሩ ነበረ። የማውራት ልማድ ስላለባቸው ፋንዬ ይሉና ውይ ለካ ዝም ብያለሁ ማነ ኮብዬ ይሉና ከኮባ ጋር ያወራሉ። የሚገርሙ ሰውዬ ነበሩና በቃ አረሳቸው። ምን ኢንዱስትሪውን ሲያዳከመው ነገር ምን ይመስልሻል ክፍተቱ? እንግዲህ ይሄ ሁላችንም ጥያቄ ነው አለን። እኛ መድረኩ ላይ እየሰራንበት ነው፣ እናዝናለን። ግን ድግስ ደግሰሽ ማለት ባዶ አዳራሽ ውስጥ የመስራት ያህል በጣም ትንሽ ሰው መጥቶ ስታይ ያንኑ አክብረሽ ነው የምትሰሪው። ግን ያሳዝናል። ምክንያቱም እኛ የለመድነው አስታውሳለሁኝ፣ እኛ ማዘጋጃ ቤት በቀን 2 ጊዜ ፐርፎርም አድርገን ነበረ። ያን ጊዜ ወደኋላ ልመልስሽ እና አብዬ ዘርጋውን እየሰራን ፕሮግራም ተሰራለት ከዳንኪራው ጀርባ የሚል ቲያትር ነበረን ማዘጋጃ ቤት። የመጀመሪያ ፕሮፌሽናል መድረካችን ማዘጋጃ ቤት ነው። የተለየ ክብር አለኝ ለማዘጋጃ ቤት። እዛ ነበር የሰራ ነው የመጀመሪያ መድረክ ማለት ነው። ከዛ በኋላ በሬዲዮ አብዬ ዘርጋው ይተላለፋል። መድረክ ላይ ኦልሞስት እዛም ላይ ሽማግሌና አሮጊት ባልና ሚስት ሆነን ነው የምንሰራው። አስታውሳለሁ አለም ነዋሴ በጣም ደስ የሚል ቆንጆ ፕሮግራም ሰራ። ከዛ በኋላ ኦዲየንሱ በጣም እንደ ጉድ ሆነ። የማዘጋጃ ቤትን ግቢ ርዝመት ታስታውሻለሽ፣ መቼም ታውቂዋለሽ። ከግቢው አልፎ ወጥቶ ኢት ፍሩቱ ጋር ይደርስ ነበር ወረፋው። በጣም ደስ ይል ነበረ። ከዛ እኛ ገብተን ሰርተን ስንወጣ ልክ አዳራሽ ውስጥ የነበረውን ሰው የሚያክል ሰው ግቢ ውስጥ አለ። ስናይደነገጥን በጣም ይህንን ሰው ማረግጠን አንወጣም፣ ተመልሰን ገብተን መስራት አለብን ብለን ከነ ላባችን ማለት ነው። ቲያትር እንግዲህ መድረክ ስትሰሪ ኃይለኛ ካሎሪ ነው የምታቃጥዩ። ስንት ሺህ ዋት እየበራብሽ ነው የምትሰሪው።
ግን ምንድነው ያ ያከበርነው ህዝብ ገባሽ ሙያሽ ውስጥ ስትሆኚ እዚህ ሙያ ላይ ስፔሻሊ ተመልካችሽን ማክበር አለብሽ ፀሐይና ዝናብ ተፈራርቆበት ሶስተኛ ደውል እስኪደወል ድረስ ጋዜጣውን ገስቶ ታግሶሽ ምን ብሎ ያ የሚያይሽ ተመልካች ልናከብሮ ይገባል አክብሮን እስከመጣ ድረስ እንደገናም ደግሞ በተዘዋዋሪ ከፍሎ የሚያስተዳድረንም እነሱ ተመልካቻችን ነው ምክንያቱም ገንዘብ ከፍሎ ትኬት ቆርጦ ቲያትርሽን ያየ ያ እሱ ቆርጦ የገባው ትኬት ያንቺ ደሞዝ ነው ፊልምሽን ሊያይ መጥቶ ትኬት ቆርጦ ገንዘቡን አውጥቶ በፀሐይ ላይ በሰልፍ ተንገላቶ ምናምን ሲመጣ ያ ዞሮ ያንቺ ክፍያ ነው ያን ብቻ ሳይሆን ጊዜውን ሰውቶ ፍቅሩን የሚሰጥሽ በየሄድሽበት ቦታ ሁሉ እጁን ዘርግቶ በፈገግታ በምን ይሄን ሁሉ አክብሮት ለሚሰጠን ህዝብ ያንሰዋል እና ተመልሰን ገብተን ሁለት ጊዜ የሰራንበት አጋጣሚ ነበር እኔ እንግዲህ ቲያትርን ኦዲየንስ ከዛን ዘመን ጀምሮ እንዲህ ነው ማቀው አሁን ላይ ስትመጪ የመነመነ እየሳሳ መጥቶ እንግዲህ ኦልሞስት በባዶ አዳራሽ የመስራት ያህል ነው ፍቅሩን ያዘን ሌላ ምንም አይደለም ያን ያህል ቲያትር የሚያረካ ነገር ኖሮት ወይ የሚያረካ ክፍያ ኖሮት ምናምን ነገር አይደለም ግን ለቲያትር ፍቅር ስላለን ነው ምን ሰራው ግን እንዴት አርገን ነው ተመልካቹን መልሰን ወደ ቲያትር ቤት ምን መልሰው አዳዲስ ቲያትር ፈልጎ ነው ተመልካቹም የሚፈልገው ነው ነገር መጠናትም አለበት በያስባለሁ ብዙ ጊዜ እንዳልሹ ባሉት አራት ቲያትር ቤቶች ውስጥ አምስት አመት ስድስት አመት ሰባት አመት የቆዩ ቲያትሮች ናቸው መድረክ ላይ ያሉት ረጅም አመት ማለት ቲያትሮቹም ቶሎ መደረግ አለባቸው ብዬ ነው ማስበው እኔ ምክንያቱም ሰው ይመጣል ያይሻል አዲስ ነገር ያጣል ምናልባት ቼክ መደረግ አለበት ምንድነው ቲያትሩን ያሸሸው ተመልካችን ያሸሸበት ምክንያት ግን ህመም ነው የሚሰማን ሁሉም ባለሙያ ህመም ነው የሚሰማው ምክንያቱም ቲያትር መስራት መታደል ነው መድረክ ላይ ቆመሽ ቲያትር ስትሰሪ የሚሰማው ስሜት ለህዝቡ ቀጥታ ስትጫወቺ ህዝቡ ቀጥታ ፍቅሩን ምላሹን ሲሰጥሽ የተለየ ፍቅር ነው ያለው ግን ያንን ተመልካች ማጣት ያማል እውነት ለመናገር እንግዲህ ተመልካቾች ምንም ቢሆን እንግዲህ እኛም ጋር ከሆነ ክፍተታችንን ሞልተን በሙሉ አዳራሽ ማለት ሙሉ አዳራሽ ሰው ሞልቶ የምንሰራበትን ዘመን እናፍቃለሁኝ እና እንግዲህ ምንድነው አላውቅም ብቻ የቲያትር ክበባት ይቀርጻሉ ብዙም ሰው እኛ ብቻ ሳንሆን ብዙ የቲያትር ክበባት ውስጥ አልፎ የመጡ ልጆች አሉ ለምሳሌ የቢኒያም ወርቁ ልጆች አሉ የቄራ ልጆች እነ ሰለሞን ቦጋለ እነ ሳምሶን ታደሰ እነ ፍቃዱ ከበደ እንዴ እንዴት ተቀርጸው የወጡ ልጆች ናቸው ልክ እንግዲህ ቲያትር ከበባት እንዴት አርጎ አሽቶ ቆንጆ አርጎ እንዴት አርጎ አሽሞን ሙኖ እንደሚያወጣ ማየት ትችያለሽ ቲያትር ከበባት መኖር አለባቸው ምንልበት ምክንያት ዲሲፕሊንም ይሰጥሻል ሙያውን ብቻ አይደለም ትሬኒንግ የምታረጊው ህዝቡ ጋር ስትጂ ከህዝቡ ጋር ስትቀርቢ ወደ መድረክ ከመግባትሽ በፊት አርቲስት ሙሽራ ነው ይባላል ከመድረክ በፊት መታየት የለበትም ሰው ወጥቶ ካለቀ በኋላ ተጠንቅቀሽ ለልብስሽ ለሁሉ ነገርሽ ለስራሽ ቀድመሽ እያንዳንዱ ጥንቃቄያችን ያው ለህዝቡ ካለሽ አክብሮት እንደውም አሁን ሙያ ውስጥ እየቆየን ስትመጪ የባሰ ዲሲፕሊን ይሆንሽ ነው የምትጂው እንግዲህ ያው ለሌሎቹ እንግዲህ እናስተላልፈው መልእክት እኛ በሄድንበት መንገድ ቢሄዱ መልካም ነው ምንለው እንግዲህ ሌላ ምንም ምንለው ነገር የለም በጣም አመሰግናለሁ ከዛ ቀጥሎስ ወደ ቴሌቪዥን ወይም ወደ ሙቪዎች የነበረው ሽግግር ምን ይመስል ነበር አው እንግዲህ ያው የፊልሞቻችን የፊልም ኢንዱስትሪ መስፋፋት ከተወሰነ አመታት ወዲህ ነው አስተውሳለሁ እኛ ባፍለኛ ውስጥ የሞከርናቸው ብዙ ፊልሞች ነበሩ ግን በVHS ነበሩ ዳግማዊት የሚባል የመጀመሪያ ፊልም ነበር አው በጣም በተደጋጋሚ ጊዜ እንደውም ኢትዮጵያ ቴሌቪዥን ኦሬዲ አው ተሽጦለት አው ለሱ ተሽጦለት ቴሌቪዥን ላይ በተደጋጋሚ ይታይ ነበር እና በዛን ዘመን VHS ነበር ከዛ በኋላ ወደ ስክሪን መምጣትና የቴሌቪዥን ተከታታይ ድራማዎች ምናብ ያው ያደገ ዘርፉ እየበዛ ብዙ ነገሮች እየጨመሩ ሲመጡ እንግዲህ ሁሉም ቦታዎች ላይ ለመሳተፍ ሞክሬያለሁ ሬዲዮ ድራማም ላይ ተከታታይ ድራማም ላይ ፊልሞችም ላይ ስክሪን ፊልሞችም ላይ ሁሉም ላይ እንግዲህ ለመሳተፍ ሞክሬያለሁ እስኪ ለመጀመሪያ ጊዜ ተጫወትሽው እዚህ ውስጥ ከመግባትሽ በፊት ፍቅሬ ለማን እሚለው የመጀመሪያው እዛ ጋር የነበረችው ካራክተር ምን አይነት ገጸባሪ ነበር የተጫወትሽው ከዛ በኋላስ የነበረው ተጽናው
ድርብ ተመሳሳይ ብዙ ጊዜ የሚዋጣላት ካራክተር ተብሎ ዳይሬክተሮችም ወዳንቺ የሚያመጣቸው ህዝቡም የሚያቀው ካራክተር አለ። የመጀመሪያው ንገሪንና ከዛ በኋላ ያለው ተጽኖ ተነግሪናል። በብዛት የእናት ካራክተር በብዛት አፍለኛው ውስጥም ያፍለኛው እናት ነኝ። እንግዲህ እናት የሆነች ካራክተር ከመጣች ድርብ ናት የምትሰራት። እናት ስትሆን ግን ምንድነው አንዳንድ ጊዜ እንግዲህ እስካሁንም ድረስ ብዙ የእናት ካራክተሮች ተጫውቻለሁ፣ ግን የተለያዩ እናቶች ናቸው። አንደኛ ካራክተር ሲሰጠኝም ነው ተቀብዬ ዝም ብዬ አልሰራም። ካራክተሬ ላይ አንደኛ ምን አይነት እድሜ ውስጥ ነው ያለችው፣ የኑሮ ደረጃዋ ምን አይነት ነው፣ እሱን ስታጠኚ ባህላዊ እናት ናት፣ ዘመናዊ እናት ናት፣ እድሜዋ ማተር ያደርጋሉ። ካራክተሮች ላይ ብዙ ነገር ለመለማም አስቤ ለመስራት ከተሰጠኝ ነገር ትንሽ አለፍ ብዬ ሰራለሁ። ክፉ ከሆነችም ደግሞ ዳይሬክተሩ ከጻፋት ክፉ እኔ አለፍ ብዬ ነው የምሰራት። ካራክተር ተሻግሬ ሰራለሁ አንዳንዴ። ምክንያቱም ምንድነው ጥጉን ስትሰሪው ጥሩ ነው አንዳንድ ጊዜ እና አይ እንደው የለመደው ተረት ቀርቶበት እንደሆን ብዬ ነው ያንብበውለት እንዲያስተኙት ብዬ ነው አ እኔ እኮ እኔ ስራ የለሽም። እናት ካራክተርና ቦሲ ነገር ነዝጂ ቡና ቤት ሴት ቀበጥ ሴቶች መድረክም ላይ እንደሱ አይነት ነገር በብዛት እንደሱ ነው ካስተም ተደረገው። የሚገርመው ዘመናዊ እናት ሆኖ እነዚህ ቀበጥ የሆኑ ሴቶች ወይ ላይክ እንደዚህ ቡና ቤት ቦሲ ነገር የሆኑ ሴቶች ወይ ውጪ ኖራ የመጣች ዘመናዊ ሴት ቀብረር ያለሽ ቡርዣ አይነት ሴት እንደሱ አይነት ካራክተር በብዛት ያው የግሌ ነው ተጫውቻለሁ። እንደሱ አይነት እንዳለ ሴቶቹ እኔን ማከሰን ቆጠረኝ ታላስ በለምህንን ብዬ ይውልቅ ደጋረክ እና ዛሬ እናገኛለን። ግዴለሽም ለኔ ተይሙስ እንጆ ያረጋቸዋለሁ እኔ ካራክተሮቼን። ስፔሻሊ ደግሞ መድረክ ላይ ስጫወት አሁን መድረክ ላይ ትዳር ሲታጠን የሚባል በጣም በጣም የምወደው ቲያትር ያለማየሁ ታደሰ ፕሌይ ነው። ተሻለወርቅ ነው ዳይሬክት ያደረገው። እጅግ በጣም እኔን ራሱ ድክም የምታደርገኝ ሴት ነበረች። በሳቅ ማለት ሴትዮዋ ትልቅ ሴት ናት፣ ግን ስሟ ቀለሟ ነው። ከቀለሟ ስሟን ኩኪ ብላ ቀይራ ማለት ነው። በቃ የሆነ ሀገር ነው ኖራ የመጣችው ካሊፎርኒያ በኖርኩ ጊዜ እንትን ባለው ጊዜ እና ኦልሞስት 7 ዓመት ነው መድረክ ላይ የሰራናት ግን 7 ዓመት ሙሉ በጣም ፉል ኦዲየንስ ነበረን። የሚገርም ቲያትር ነበረ። በቃ የሚገርም አልኩሽ። እስከዛሬ ከሰራኋቸው እጅግ በጣም ነው የምወደው እሱን ፕሌ። ካራክተሯም ደስ ትለኛለች። ያው ሙቪዎችም ደግሞ ምንድን ነው የተለያዩ ካራክተሮች ሞክሬያለሁኝ። የተለያዩ ያው የዘመናዊ ካራክተር የዘመናዊ እናት ካራክተሮች ቢበዙም ቢያደሉም፣ ለምሳሌ ጥቁር እንግዳ የሚባል ፊልም ደግሞ አለች። በጣም የምታሳዝነኝ እንዲያንጠልጥለው እሳቸው እግራቸው እንደወጣ እኔ እንደብዳደረገኝ። አንዳንድ ጊዜ ዳይሬክተሮች ቀያይረው ሊያሰሩሽ ሲሞክሩ ጥሩ ነው። ምክንያቱም መቻል አለመቻልሽን ውስጥሽንም ቼክ ታደርጊበታለሽ። እንደገና ተመሳሳይ ካራክተር ከሆነማ ሌላኛውን እንደምትችይ በምን ታውቂዋለሽ? ታይፕ ነገር እንደሱ ታይፕ ላለመሆን እሞክራለሁኝ እኔ። በጣም ታሳዝነኝ የጥቁር እንግዳ ሴትዮዋለች። እንደ መታደል ሆኖ መኮንን ላከም በጣም ነው የምወደው። በተደጋጋሚ ጥቁር እንግዳና ወፌ ቆመች ላይ እና ከዛም በፊት መድረክም አብረን ተጫውተናል። ብዙ ስራዎች አብረን ሰርተናል ከመኮንን ላከ ጋራ እና እንደገና ጎረቤት የሚሰፈርም ልጅ ነው። ቂርቆስ አካባቢ ነው ተወልደን ያደግነው ሁለታችንም። ከሰፈሩ መሰለኝ ከምንጠጣው ውሃ መሰለኝ። እና ለማንኛውም እንደ ካራክተር በመታደል ሆኖ ብዙ አይነት ካራክተሮች ተጫውቻለሁ እና ደስ ይላል። እሳቸው አልሰማም አይሉማ። ለምንድን ነው እንዲህ ልባል ሞተችማ? ኩራታቸውስ? እስኪ የተለየ ነገር አለ ወይ? ድርብስ በባህሪዋ ምንድን ናት? ከነዚህ ካራክተሮች ጋር የሚያመሳስላት ወይም የሚያቀራርባት ነገር አለ ወይ? ይሄ ድርብ የትኛዋ ውስጥ አለች አይመስለኝም። ካራክተሮች ውስጥ እውነት ለመናገር ድርብ ያለች አይመስለኝም። ምክንያቱም ምንድን ነው ድርብ ሌላ ናት። በጣም ሴንሲቲቭ ነኝ እኔ። ማለት ሳሳ ያልኩ ነኝ። አንዳንዴ የራፍ ካራክተሮች እጫወታለሁ። በጣም ኃይለኛ ሴት፣ በጣም ክፉ ሴት ምናምን እና
አሁን እንደሱ እንደሱ አይነት ነገሮች በጭራሽ የከፋት ኤሌመንት የለም ውስጤ ነኝ። እውነት ለመናገር ማለት ነው ካራክተሮቼና ድርብ በቃ ተጫዋቾቻቸው ስጨርስ አውልቂ ቁጭ ማረጋቸው ናቸው። ምናልባት የእናት እንደማናኝ እንደሁላችንም እናት እንደ ኢትዮጵያዊ እናት ያሉ ካራክተሮች ስጫወት ባህሪዬ እኔ በብዛት ጓደኞቼ እናት ነው የሚሉኝ እንደ ቅጽል ስም። አዎ እና እናታዊ ባህሪ ነው ያለኝ እኔ። ምናልባት ወይ ካራክተሮች ያሻገሩልኝ ነገር ወይ እኔ ለካራክተሮች የሰጠኋቸው ይሁን አይሁን አላውቅም። ሁለቱ አንዱ ምናልባት ሩሩ እናቶች ምናምን ይሉ እናቴ እንደሱ ናት። በጣም ሩህሩህ ደግ ሴት የመጨረሻ ደግ እናት ነው ያለኝ። ምናልባት ከእናቴ የወሰድኳቸው እነሱ አይነት ኤሌመንቶች ካራክተሮች ላይ አግዘውኛል ብዙ ነገሮች። ሌሎቹ ካራክተሮች ውስጥ ግን የሉ። አንድ ጊዜ አስታውሳለሁኝ ኤልዛቤል የሚል ከነስሙም በጣም በጣም በቃ የምትገርም በቃ ከባድ ሴት ናት። እንድናት ጀስት ለሀብት ብላ ነው አንድ የሆነ ሰውዬ ኢትስ ኖርማል ማለት ያው ህይወት ውስጥም ይኖራል። አንዳንድ ሰዎች ለምትፈልጊው ነገር ስትይ የሆነ ነገር መስዋዕት ታደርጊያለሽ። አዎ እሷን ካራክተር እናቴ እሱም ሙቪ አይታ በቃ በጣም አዘነችብኝ። በቃ በጣም እኔ እንዲህ አድርጌ ነው ያሳደግኩሽ እንዴት እንዲህ አይነት ክፋት ስሪ ቢሉሽ እምቢ አትይም እንዴት እምቢ አትያቸውም ብላ እውነት ተቆጥታኛለች። እና እንዲህ እንዲህ አይነት ይከፉ ራፍ እኔ ደግሞ ደስ ነው የሚለኝ። እሱ እኮ እንደ ልጅ ያገኘውን አይበላም። እዚህ ቤት ሁሉም ሰው እኩል ነው። ገብቶሻል? እኩል ነው ለሁሉም ሰው ማቅረብ ያለብሽ። ቢፈልግ ይብላ ባይፈልግ አለመብላት ይችላል። እንካራ ካራክተር የሚፈትነኝ ካራክተር ስጫወት ደስ ነው የሚለኝ። ከዚያው ፊድባክ ሰው ጋር ደርሶ የሚመለስልሽ ነገር በጣም የሚገርም ነገር ነበር። አንዳንዴ ያው ካራክተር በተደጋጋሚ እየተዋጣልሽ ሲሄድ ዳይሬክተርም ላለመልፋት እኛ ጋር ያለ ዳይሬክተር ወይ እቺን ማን ትጫወችን ድርብ ትጫወተኛ እቺን እንትና ትጫወችን እንትና እነሱ ላለመልፋት ሌላ አክተር ላይ ላለመልፋት ተደጋጋሚ ነገር እንድትጫወች ያደርጉሻል። ብዙ ብዙ ጥሩ አይደለም። አንቺ ማሸነፍ መቻል አለብሽ ነው ማለት መቻል አለብሽ። የተለየ ነገር ስትጫወች ነው ላንቺ ማለዛን የተደገመ ነገር ነው የሚመስለው ብዙ ጊዜ። እና የእንጀራ እናት የሆነች ካራክተር አንድ ካራክተር ሰርቼ ዳግማዊት ያልኩሽ ፊልም ላይ ማለት ነው። በጣም ክፉ እንጀራ እናት ናት። የእንጀራ ልጄ ቴድሮስ ለገሰ ነበረ እና በቃ እንዴት አርጋ እንዴት እንዳስለቀሰችው እሱ ሙቪውን እየሰራ ሲያለቅስ እኔ እውነቴን አለቅስ ነበር፣ እምባዬ ይወርድ ነበረ። እና አንድ ጊዜ መንገድ ላይ እሱ በቴሌቪዥን ተላልፎ መሰለኝ እሱ ፊልም አንድ ጎረምሳ ልጅ መንገድ ላይ አግኝቶኝ ብሎ ምራቁን ተፋብኝ። ደነገጥኩኝ በጣም እና ምን አረኩህ ምን አጠፋሁ ነው ያልኩት። እንደ አንቺ አይነት እንጀራ እናት ናት አውጥታ ሜዳ ላይ ጥላኝ ህይወቴ ተበላሽቶ ምናምን። ከዛ ደነገጥኩ። አሁን በቃ ይቅርታ አባበልኩት ምናምን። እንኳን እንጀራ ልጅ እኔ ልጅም የለኝም፣ ግን በቃ ካራክተር ነው የተጫወትኩት። በቃ ይሄ እንደዚህ አይነት ሰዎች እንዲህ ያረጋሉ እንዲህ ሊያረጉ ይችላሉ የሚለውን መልእክት ማሻገር ነው የፈለግነው። እንግዲህ ያ መልእክት በአግባቡ ያው ተሻግሯል ማለት ነው። አየህ እንዲህ እንዳንተ የሆኑ ሰዎች አሉ ማለት ነው። በእንጀራና እኔ በቃ የታዘዝኩትን የሰራሁት ብዬ ልጁ እንደምንም አግባብቼ በቃ እውነት መስያችን ሴትዮ መስዬ ነው የታየሁት መንገድ ላይ ሲያገኘኝ። እና ግን አንዳንድ ጊዜ መንገድ ላይ ሰዎች የሚሰጡሽ ነገር ከካራክተር አይወጡ የኛ ጋር ኦዲየንስ አዎ ከካራክተር አይወጡም። ያዩዋትን ሴትዮ ነው የምትመስያቸው። ማመን አይፈልጉም፣ ግን እንደዛ ውስጣቸው እስክትገቢ ድረስ ሰርተሽዋል ማለት ነው። እኔ በሱኛውን ማስበው እንግዲህ ምክንያቱም ያው ስታስረጅም አትገኝም። ከዛ ካራክተሮች ደግሞ ሌላ ነገር ልትጫዋች ትችያለሽ። እንግዲህ እንደ ባለሙያ እንዲህ ነው እየተገለባበጥሽ ማሊያ እየቀያየርሽ ብዙ ጊዜ እኛ ሀገር ኢንዱስትሪው ገና ስለሆነ በገንዘብ በሀብት ምናምን ብዙ ነገር ላትቆጥሪ ትችያለሽ። ግን ኢንዱስትሪው ለድርብ የሰጣት እስካሁን ያወራነው ነገር አለ። አንዳንዴ መግለጽ ማትችያቸው ነገሮች ግን ኪነጥበቡ የሰጠሽ ለአንቺ ያበረከተልሽ ነገር ይኖራል፣ በፐርሶናሊቲሽ፣ በህይወትሽ ወይም በሌላ ነገር። እሱን እንዴት ትገልጸዋለሽ? ድርብ ከባድ ነው፣ ከባድ ነው እውነት ለመናገር። አንዳንድ ጊዜ እኮ በገንዘብ የምትተምኙ በቁጥር የምታስቀምጩ ነገሮች እኮ ላይሆኑ ይችላሉ። ለምሳሌ የሰው ፍቅር ከባድ ነው። በኪሎም በገንዘብም በዋጋም በኩንታልም በምንም እኮ አትገምችውም እኮ።
ምክንያቱም ሰዎች የሚሰጡሽ ሪስፔክት በየሄድሽበት የሚሰጡሽ ፍቅር የሚሰጡሽ ክብር አሁን ይሄንን በስንት ሚሊዮን ብር ነው የምትገመችው? እውነቴን ነው የምልሽ። እስቲ የሆነ ቦታ የሆነ ነገር ሰልፍ ያለበት ቦታ የሆነ ነገር ለመክፈል ሊሆን ይችላል፣ የሆነ ነገር መታወቂያ ለማውጣት ሊሆን ይችላል፣ ወይ ፓስፖርት ለማደስ ሊሆን ይችላል። እውነቴን ነው የምነግርሽ። አላቅም እኔ ውለታ ያለብኝ ሁሉ ነው የሚመስለኝ። የትም ቦታ ስቴጂ ሰው ከመቀመጫው ተነስቶ እጅ ነስቶ እጁን ዘርግቶ ለሚሰጥሽ ፍቅር ይሄ በምን ያህል ገንዘብ ነው የሚለካው? የሰው ፍቅር እኔ ኪነ ጥበብ ከሰጠችኝ ካበረከተችልኝ ነገር አንዱ ከባድ የሰው ፍቅር እውነት ለመናገር እጅግ በጣም ከአቅሜና ከአቅሜ በላይ የሆነ የህዝብ ፍቅር። እንግዲህ እንደዚህ አይነት አክብሮት ለሚሰጥሽ ሰው ምን ማለት ህዝብ ምንድን ነው የምትመልሽው ነገር? አክባሪ ይስጥልኝ እግዚአብሔር ያክብርልኝ ከማለት በስተቀር እውነት ለግን ለሙያሽና ለምትሰሪው ስራ ከባድ ግብአት ነው። የህዝብ ፍቅር ከባድ ሞራል ነው። ስራሽን አይቶ የሚነግሩሽን የሚሰጡሽ ነገሮች ከባድ ሞራል ነው። በቃ ስቴጅ የሰው ሁሉ ፊት በርቶ በፈገግታ በፍቅር ጤና ይስጥልን ሲሉሽ ምን ሲሉሽ እውነት ለመናገር የሚከብድና ከባድ የውለታ ያህል እኔ ሁልጊዜም ነው የምለው በቃ የህዝብ ፍቅር እንደ ውለታ ነው የማየው። እውነቴን ነው እጅግ በጣም እኔ እንዴት አድርጌ እንደምናገረው ቃላት እስከሚያጥረኝ ድረስ ኪነ ጥበብ ለሁሉም ባለሙያ ለሁሉም እዚህ ሙያ ውስጥ ለተሰማራ ለሁሉም የኪነ ጥበብ ባለሙያ ከባድ የህዝብ ፍቅር ነው የሚለግሰው። ይሄ በምንም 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 ልትለኪው ማትችው ነገር ነው። ላፈቀረን ለወደደን ላከበረን ህዝብ እግዚአብሔር ያክብርልን ነው የምለው። ምንም ምላሽ የለኝም። እስካሁን ያወራናቸው ቲያትርም ፊልምም ወይም ተከታታይ ቴሌቪዥን ድራማ ሬዲዮም ሰርተናልና ይሄን ሁሉ ስትሰሪ በላይሽ በህይወትሽ ማትረሽ የተለየ ገጠመኝ? እንግዲህ ቲያትርም ስትሰሪ ፊልሞችም ስትሰሪ ብዙ ነገር ስትሄጂ ያው መሽቶ እስኪነጋ ድረስ የሰው ልጅ ብዙ ገጠመኞች ይኖሩታል። እንኳን በእኛ ሙያ ይቅርና በጣም ለገጠመኝ የተመቻቸ ነው የሚመስለው። እንደውም የእኛ ሙያ ብዙ ነገር ያጋጥምሻል። ስራዎች ላይ የሚያስደነግጥ አጋጣሚ አለኝ። ኤልዛቤል የሚባለውን ፊልም ስንሰራ ደራርቱ ቤት ውስጥ ነበረ እሱ ፊልም ያለቀው እና ከባድ አስተዋጽኦ አድርጋለች ለዛ ፊልም። በጣም ነው የምወዳት። እጅግ በጣም የተለየ አክብሮትና ፍቅር አለኝ ለደራርቱ። እሷ ቤት ነበር የምንሰራው። የመጨረሻውን ሲን ነው የምንሰራው። በጣም ራፍ ናት ካራክተሬ። ሜሮንጌትነት ልጄ ናት እና ሮጣ ቤቷ ውስጥ ገብታ ሽጉጥ አላት ሴትዮዋ። በጣም ኃይለኛ ሴት ናት፣ ክፉ ሴት ማለት ነው። እና መጨረሻ ላይ ራሷን ልታጠፋ ሽጉጧን አቀባብላ ነገር ጭንቅላቷ ላይ ነው የምታነጣጥረው ማለት ነው። ከዛ አነጣጥራ ምላጩን ነው የምትስበው። ምላጩን ትስባለች፣ ራሷ ላይ ተኩሳ ትወድቃለች። በቴክኒክ ያው በሙቪው በስቶሪው ከዛ በኋላ ግን ምላጩን ልስብስብ ምንድን ነው አንዳንድ ጊዜ እኔ አክቲንግ ላይ ሆኜ ሳቂ አይመጣም። ኢን ነው የምሆነው ብዙ ጊዜ ካራክተር ውስጥ በቃ ኢን ነው የምሆነው። አልሰማም፣ አለማም፣ ከዛ ውስጥ አልወጣም። ይሁንና በጣም አውሬ ሆኝ ኦልሞስት እንትን ውስጥ ነኝ ያለሁት። ከዛ ምላጩን ከከከቅ ነገር አድርጋ ጭንቅላ። ከዛ በኋላ ድጋሚ በቃ እንደገና ነገር ተብሎ እንደገና ምላጩን ነገር ስንስበው ውስጡ ጥይት ነበረ። ስለዚህ ስቤው ቢሆን ቀጥታ ካሜራ ሬክ ላይ ነው ጭንቅላቴን ብትንትኑ ነበር የማወጣው። ግን እግዚአብሔር አትሙቺ ካለሽ ሳቅሽ ይመጣል። እንደኔ ሳቄ እና ሳቄ መጣ። ከዛ ድጋሚ ነገር ሲቀባበል እና በጣም ለርብት እንዳለ ክሩን የተረበሸው እና በጣም የሚዘገንን አጋጣሚ ነው። በጣም ብዙ ጊዜ እንደውም ይሄንን ገጠመኝ አላወራውም። ያስደነግጠኛል የሆነ ያህል ነው የሚሰማኝ ነገር። እና ይገረም ደጀኔ ሁልጊዜ ይጠይቀኛል። እዛ ፊልም ላይ ነበረበት አንደኛው የፖሊስ አዛዥ ነገር እሱ ነው። ሽጉጡን አስቀምጩ ምናምን እያለ የፖሊስ እንትኖች ይዞ የሚመጣውና ምናምን አዛዡ እሱ ነው። በፖሊስ ተከብ ያለው አስቀምጪ፣ ጣይ መሳሪያውን አስቀምጪ ምናምን እያሉኝ ነው ጭንቅላቴ ላይ የማነጣጥረውና የእውነት ራሴን እንትን ብዬ ነበረ ቼክ አድርገው ስላልሰጡኝ ማለት ነው። አላቅም ማካሮቭ የሚባል መሳሪያ ነበር በወቅቱ የተሰጠኝና አንድ ጥይት ትደብቃለች አሉ እሷ ሽጉጥ እና በባህሪዋ እንደሱ ሆኖ እንግዲህ ያው አትሙቺ ካለሽ እንደኔ ሳቅሽ ይመጣል። እንዲህ አይነት አጋጣሚ አለ። የተለያየ ብዙ አይነት አጋጣሚዎች አሉ እና ይገረም
ለምን እንደነሱን ነገር ማታወሪው? ብዙ ጊዜ አለ እሰማሻለሁኝ ኢንተርቪውሽን ከታተላሉና ገጠመኝ ስትጠየቂ አትናገሪም። እኔ ግን ልክ የኔ ገጠመኝ ሆነ ያህል ብዙ ጊዜ ብዙ ኢንተርቪውሽ ላይ እኔ እናገራለሁኝ አለኝና ሳስብ ዝግነን ይለኛል ሳስበውን ራሴ እንኳን ስታወሪው ለሚሰማው ሰው በራሱ በጣም ከባድ እንደሆነ እርግጠኛ አው እናንተ ባቀናችሁት እናንተ በደለደላችሁት መንገድ ላይ ቆመን ዛሬ ኢንዱስትሪው አዲስ የፊልም ፖሊሲ ወጥቷል። ቢያንስ ፖሊሲው መጽደቁ አንድ ነገር ነው። እናንተ ቆማችሁ እያያችሁ እግዚአብሔር ይመስገን ነው የሚባለው እንዴ አይነ ዘመን ላይ ተደር። ስለዚህ ምንድነው አንቺ ፊልም ታረጊ ምንድነው ይሰማል? ምንም ጥርጥር የለውም ሙያው ክብር ሲያገኝ በጣም ደስ ይላል። ኩራት ይሰማሻል፣ ክብር ይሰማሻል። ምክንያቱም አንዳንድ ጊዜ ምንድነው ሙያውን ክብሩን ጠብቆ ባለበት ሁኔታ ቆይቶ ሙያው ክብሩን ጠብቆ እንዲጓዝ ማለት ባለሙያውም ከሙያው እንዳይሸሽ ሙያው እየሳሳና የሆነ ነገር እየሆነ ሲሆንኮ ባለሙያው እየተወው ይሄዳል። እንዴ እንዳይሆን የመንግስት ድጋፍ ይፈልጋል፣ መደገፍ ያስፈልጋል። ሙያው የሚመለከተው አካል በሙሉ ባለሙያውም እጅ ለእጅ ሆኖ እጅ ለእጅ መያያዝ አለበት። አሁን ላይ እንግዲህ ረቀቀው አጅ ዲቴል ምን እንደሆነ ብዙም ባላቀም ማለት ነው አንድ ጊዜ ነው የሰማሁት እናንተ ጣቢያ ላይ በጣም ነው ደስ ያለኝ፣ እጅግ በጣም ነው ደስ ያለኝ። ምክንያቱም ባለሙያ ስትሆኝ ሙያሽ ሲከበር ሙያሽ ገዛ ሲያገኝ ሙያሽ ጉልበት ሲያገኝ ማለት ነው ሲደፈርብሽ ደስ አይልሽም፣ ሙያሽ ደምሽ ነው። እውነት ነው ማለት ህልሜም እንደዛው ነው ማለት ኢንዱስትሪው እየተስፋፋ ሲሄድ መንግስትም እጁን ከቶበት ባለሀብቱ ምን አለበት አሁን ማአት ሆቴሎች ይገነባሉ በየቦታው ስቴጅ ማአት ነገሮች ማለት ቲያትር ቤት ሲኒማ ቤት ለምሳሌ ሁሉም ፎቆች ሲሰሩ ባዶ ባዶ አዳራሾች እየተደረጉ ለሲኒማ ቤት የስብሰባ አዳራሽ እንደሚደረገው ሁሉ አንድ ባለሀብት ትልቅ ሲኒማ ቤት ቢገነባልን ምን አለበት? ትልቅ ቲያትር ቤት ሲኒማ ቤቶች ሞልተዋል። ትልቅ ቲያትር የቲያትር ቤት በደንብ የመድረክ ገጽ በደንብ ሁሉ ነገሮች የተሟሉለት አሩ ማለት ሌላው ዓለማት ላይ ያሉትን አይነት ነገሮች ማለት ሙያው ያን ያህል ተፈላጊነት ስለሌለው ነው። ይሄ ሙያ እኮ እጅግ በጣም የተከበረ ነው እና ሁሉም እጁን ቢከትበት ምን አለበት? ትልቅ ቲያትር ቤት መጥቶ የሰራ ባለሀብት እስከዛሬ ድረስ አላየሁም። ሲኒማ ቤቶች ይገነባሉ በብዛት የቲያትር ቤቶች የቲያትር መድረኮች ያሉት እንግዲህ አራት ቲያትር ቤቶች ናቸው ያሉት። እና እንግዲህ ወደፊት እንግዲህ ይሄ ህልማችን ኦን ሆኖ ማአት ቲያትር ቤቶች ተሰርተው በጣም ብዙ ባለሙያዎች ከየቦታው መጥተው እንግዲህ ያው ጥበብ ከፍ ብላ ምን አይበት ዘመን እንዳይደርስ ይሆናል እንግዲህ ውድ የተከበራችሁ የሁሉ ዴይሊ ቢትሰዎች የዛሬን ፕሮግራማችን በዚያው አበቃን። ያላችሁን አስተያየት በኮሜንት አድርሱልን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ ላይክ፣ ቻናሉ ሰብስክራይብ እንዲሁም ለወዳጆ ሼር በማድረግ ያጋሩ። እናመሰግናለን።